ሰብስክራይብ ካላደረጋችሁ ሰብስክራይብ አድርጉ። ታች ቀይዋን ምልክቷን ሰብስክራይብ አድርጉ። ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ተከታዮች እንደምን አላችሁ? ዛሬም ተመልሼ መጥቻለሁ። እንደተለመደው አዋሽ ባንክ ላይ የወጡ ጥያቄዎችን ከዛሬ በፊት በሁለት ፓርት አሳይቻችኋለሁ። ዛሬም እንደተለመደው ደግሞ ፓርት 3 ላይ ተመልሰን ተገናኝተናል ማለት ነው። ለመጀመሪያ ጊዜ ዩቲዩብ ቻናል ያያችሁ ሰዎች ያላችሁ ሰብስክራይብ ማድረግ እንዳትረሱ፣ ከዛ መከተል የደወል ምልክቷን አንዴ መንካት እንዳትረሱ። ያ ማለት እኔ መለቃቸው ቪዲዮዎች ሁሌም ለእናንተ በኖቲፊኬሽን መልክ ይደርሳችኋል ማለት ነው። ስለዚህ ዛሬም እንደተለመደው እንግዲህ አዋሽ ባንክ ላይ ከዛሬ በፊት የወጡ ጥያቄዎችን በፓርት 3 ነው ተመልሰን የተገናኘው ማለት ነው። ከዛሬ በፊት ፓርት 1 እና ፓርት 2 የተለቀቁ ቪዲዮዎች ስላሉ ሌሎችን ባንኮች ላይ አዋሽ፣ አቢሲኒያ፣ ኦሮሚያ እንዲሁም ንግድ ባንክ ላይ በሁለት ፓርት ለቅቄያለሁ። እነሱ ላይ ገብታችሁ ያዩዋቸው። ስለዚህ ዛሬም እንግዲህ መልሳችሁን ማስታወሻ መያዝ እንዳትረሱ። የራሳችሁን መልስ መጀመሪያ መሞከር አለባችሁ። ሶ ወደ ጥያቄና መልሱ እንሄዳለን ማለት ነው። ተከታተሉን።